አመት የሚያክል ከባድ የሆነ የአንጀት ቲቪ ታማሚ ነበር ተሰቃያለች ተጨነቃለች መጣች ገባች ገስታውስ አንተ ጋር ጸለይክላት ሄዳ ስትመርመር ምንም የለብሽም ተባለች ለጌታ ክብር አምጥስቲ ቆይ ቆይ ጎናና ምን ነበርስ ያመሽ ነበር የአንጀት ቲቪ ነው ለአንድ አመት የሚያክል ታመምሽ እዚህ መጣሽ ተጸለይልሽ ስትሄጂ ምን አሉሽ ነፃ ነሽ ጉባኤ ለጌታ ክብር ያመጣ የታል ክብር ለጌታስ La la the shit at abu Abu Picasso La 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 Abba Piet Bakunduga እሺ አይምሯ ማሰብ አልቻለም ኦሬዲ አብጃለች ተስፋ ቆርጧል ቤተሰቦቿ ጸበል ወሰዷት ሆስፒታል ወሰዷት ያልወሰዱበት ቦታ የለም ግን በመጨረሻ ደረጃ አንተ ጋር አመጣዋት ለብዙ ጊዜ አብዳ በየከተማው በየሰፈሩ የምትታወቀዋ ሴት ዛሬ ተፈውሳ ጤነኛ ሆና በእግሯ እየተራመደች ቆማለች የታል ክብር ለጌታ አስቲ ላላ ቢሰራ ቀቡ አቤት ከሳ ላላ ላላ ሰማኝማ አባብየን አላቴ በክንዱ ቀና ወርጃቴን ሲጠብቁ ማክበሬ መጣ ጌታ ደርሶ ነገር ኢየሱስ ጌታ አይምሯ ማሰብ ትቷል ኦሬዲ አብጃለች የሚያቋሰዋል አንድ ጓደኛ መታቃት ነው እዚያ ካባ ያግንቼ ነበር እሷ ሰፈር ላይ ታቃታለች ኦሬዲ አይምሯ አስቷል ያ ብቻ አይደለም ነርቭ አድርጎ ቀኝ ፓርት ሙሉ ፓላራይዝ አድርጓታል አንተ ጋር መታ ከተጸለየላት በኋላ አይምሯም ተስተካከለ ያ የነበረው የነርቭ በሽታ ጀለም ነፃ ወጥቻለሁ ትላለች ኦይ ነይ ምልሽ አይምሮስ ያምሽ ነበር አዎ አይምሮ ምንም ያምመኝ ነበር ለምን አክል ጊዜ ሁለት አመት ይጃለሁ አሁን እሱ እንደምለው ወደ ጸበል ሁሉ ቦታ ሄደሽ ነበር ጸበል ቦታ ለሁለት ወር ለሶስት ወር ሄገብቻለሁ ከዛም አልተወኝም እንደገና ደግሞ ሶዶ ሆስፒታል እየታከምኩ ነበር እየታከምኩ ያለ ትንሽ ስድቡን ምናምን ቲቶይ ነበር ቲቶይን ያለ ያ መዳንቱ ደሞ እንደ ነርብ ያንቀጠቀጠኝ ነበር ባለፈው ቅርብ ቀን ነው ሁለት ወር ያልፋል ገስታ ውስጥ ገብቼ ነው እኔ እንዲያውም ገርሞኝ እሄ በሽታ እኔን ይተዋኛል ብዬ ጠየቅኩኝ አዎ አልክ በቃ ይቺና ተጸለቷ ጉባኤ ቆሞ ለጌታ ቆማችሁ ለጌታ የታል Hola, que sola. ለዚህ ሰውዬ ሮብ ከሳስ ይጸለይ የነበረ ሰው አለ? እናንተ ብቻ እስቲ ለጌታ እልልታ ጭብጨባ እስቲ። ሮብ ማታ የተጸለየለት ሰው ታይፎድ እግዚአብሔር ይመስገን ለዘላለም ይባረክ። እግዚአብሔር ለዘላለም ይባረክ። ቆይ እኔ ያልገባኝ እግሩ አይሰራም ነበር እግሩ አይራመድም ነበር ታይፈስ አለበት ታይፎድ አለበት ግፊት አለበት ሄዶ ሲመረመር ምንም የለብህም ተባለ Yes,
እንዴ ሚያረጋግም ምንድነው የደስታ ብዛት እግዚአብሔር ምስጋናን ይፈልጋል በምስጋና ድልገኛል በምስጋና ቋጠሮ ይፈታል ሌላ ቦታ ወገኖቼ እውቁ ከእግዚአብሔር በስተቀር ሌላ ቦታ መዳን የለንም መዳን በኢየሱስ ብቻ በእስራኤል ዳንሳ ቤት እግዚአብሔር ትልቅ ሥራ ሰርቶልኝ ዛሬ ሳምንት ከዚህ ሰው እኔን ተሸክሞ ነው ወደዚህ ያመጣ ታስተውሳላችሁ ታስተውሳላችሁ ይሄን ሰው የያዙት ይወጥቃል ሲባል እግሬ እዚህ ጋር ሲንገዳገድ በእግሬ ላይ ትልቅ እብጠት ነበር ያለው ይሄው አሁን ወደዚህ እንኳን እቺን ለጌታ ክብር ቆማችሁ እስቲ ቆማችሁ ለጌታ ክብር ጌታ ጌታ ለጌታ እንደት ካምላክ ነው እኛ መናመልከ እንደምና ያለው እኔ መስግድ የኃይሉ ልጉልበት እንደት ካምላክ ነው እኛ መና እንደ ሰ ያ ሰ ሰ እት ካም ሲዝ እት ካም ሲዝ አብተ ፎራ አረምሳዩ ሃሌሉያ አሜን አንደ ጉጭ ወልሲ ወይ ነብይ ግሩሜን ያልገባኝ ነገር ኤፎስ የጸነው ከሳምንት በኋላ ነው ከወር በኋላ ነው ከ15 ቀን የዛሬ ሳምንት ነው የተጸለየለት አባት እጃችሁ ከፈርጉልኝ እሱ እኮ አምና እኮ አይደለም የተጸለየው የዛሬ ሳምንት አይደለም 3 ወርም አይደለም ዛሬ ለመስጋና መጣ እንጂ ፎሱ ዛሬ እኮ አይደለም እኮ ተጸለየ ተፈወሰ ልጸልይላችሁ የማይቆይ ትምህርት እናገራለሁ ለጸልይላችሁም ከዛሬ ማታ ጀምሮ አሮጌ መዝገብ ይዘጋል አሜን አንድ ሰው ተነስተው ተቀበልኩኝ በዛን ተቀበልኩኝ አሮጌ መዝገብ ይዘጋል አሜን አዲስ ይከፈታል አሜን መዝገቡ ይዘጋል አሜን ሰላም አገኛችሁ አሜን እስቲ አንድ ቁጭ ብሉ እስቲ እጅና ወዛ ወዝና ምልኮ ተመለሰ ታሪክ ተቀየረ አታ ቆርጡ እስቲ ኢየሱስ ያድናል አጠገብ ያለውን ገፋርግና ተረኛ ነህ በለው እስቲ አንዳንዱ አልገባውም ንገረው ተረኛ ነህ በለው እስቲ ቀጣይ ሳምንት በለው እዚህ ጋር ቆመ ጀምት መሰከረው በለው አንተ ራስህ ነህ አንድ አዋሳ ላይ ያለ ጴንጤ አሜን አለ ሆነለታ ያድናል ኢየሱስ እየ ወንድሜ እንደዚህ ለኛል የሆነለት ታምራት በልጁ በእህቱ ልጅ ህይወት ላይ ነው ኦሬዲ ጆአለይ አበቃለት ሞተ በጣም በሞትና በህይወት መካከል በተዘጋ ምራፍ ውስጥ
ለሱ ስልክ ደወሉለት እሱ አንድ ነገር ተናገረ ፈጥናቹ ሐዋርያው ጋር ጠብቃቸዋለሁ ፕሮግራም ቀን ነበር ወደ ቸርች ሂዱ አልኳቸው በሞትና በህይወት መካከል ያበቃው ልጅ ይዘው ልክ ወደ ቸርች ግቢ ሲገቡ አንተ ያገለገልክ ነው ያ የሞተው ብላቴና ልክ ግቢ ሲገቡ ቀና ማለት ጀመረ ህይወት ዘራበት መራመድ ጀመረ ጌታን አክብሩለት እስቲ አሙሉ ተፈወሰ ሙሉ ለሙሉ እነኛ ሆነዋል እነኛ ናንተ ራስ ነብይ ነህ አንተ ይቀበላል ማን ለጌታ ክብር የሚያመጣ ነው ሰው ለለፈኝና የዓለም ነገር የሰማይ የሰማይ ያስብለኝ ጀመር አስገብ ተቀምጦ ከበጉ ከተማ ልብም ሲያውቅረ ምንም ሳ